ሰላም እንደናችሁ እዚህ ቻናል ተከታታዮች ዛሬ የምጣውት አዲስ ሐሳብ ነው እኔ ማቀርብላችሁ ዝናቡ ግርማ ነኝ ዛሬ ያመጣውላችሁ ሐሳብ እንደ እባብ ብለ እንደርግም የዋዎቹ ነው ከሚለው መጽሐፍ ቅዱስ ላይ ወዛኞቻችን ከመናቀው ቃል ነው ይሄ ቃል ብዙ ጊዜ መጽሐፍ ቅዱስ ላይ ተገልጿል ብዙ ጊዜ አባቶችና እናቶች ሲመክሩን ይሄን አርጉ ይላሉ በዚህ ወይ መክሩናል እኛ ግን ያንን አንሰማም ወይም ደግሞ የባብልነት ምንድነው የርግብስ የዋህነት ምንድነው ሚለውን ማገናዘብ ይሳናል እና ይሄንን አንድ ላይ አገናዝበን ወደምንፈልገው ደረጃና ያንን ምክር ለውስጣችን መሻሻል እንድንጠቀምበት ብዬ ነው ይጆላችሁ የመጣሁት ሰምታችሁ እንደምትቀየሩበት ተስፋ አድርጋለሁ መልካም ቆይታ እንደርጋ እንደርግብ የዋህ እንደባብ ብልህ ሲባል እባብ ያኔ መጽሐፍ ቅዱስ ላይ እንደተጻፈው ኖህ ፍጥረታቱን ሰብስቦ ወደ መርከብ ውስጥ በሚያስገባበት ጊዜ እባብ የእርግብን እንቁላል በአፉ ይዞ ቁጭ ብሏል ማለት ነው። በአፉ ይዞ ቁጭ ያለበት ምክንያት ምንድን ነው? ቢውጥ ኖሮ ኖህ አውጥቶ የጥለው ነበር አሁን ያለውን የእባብን ኔቸር ወይም ደግሞ የእባብን ስፒሽስ አናየም ነበር ማለት ነው። እና ሁለተኛ ደረጃ የእባብ የሚገርም የተፈጥሮ ስጦታው ምንድን ነው? ራሱን የማደስ አቢሊቲ ነው። ራሱን የማደስ አቢሊቲ ማለት እባብ የላኛው ቆዳውን መግፈፍ ይችላል። ይሄ የላኛው ቆዳ ብዙ ጊዜ በባዮሎጂ ኤፒደርሚስ ይባላል። ይህን ቆዳ የመግፈፍ ካፓሲቲ አለው። የሚገፈው እንዴት ነው? የራሱ የሆነ ሜካኒዝም አለው ማለት ነው። ይህን ቆዳ በሚገፍበት ጊዜ ብዙ ፔሪዶች ያልፋል። በአመት ኦልሞስት 4 ጊዜ ሊገፍ ይችላል ይላል ሳይንሱ። ይሄ አኒማል ቢሄቨር የሚያጠናው ሳይንስ እና ይህንን በሚገፍበት ጊዜ ከላይ ያለው ቆዳ ከመግፈፉ በፊት በመጀመሪያ ከውስጥ የላኛው ቆዳ የለሰለሰ እንዲሆንና ከዛ ውስጥ ለመውጣት የተመቸ እንዲሆን ከውስጥ ራሱን የቻለ የተፈጥሮ ቅባት ያመነጫል። ያ ያመነጨውን ቅባት በመጠቀም ከዛ ያን አሮጌውን ቆዳ ሄዶ ከትልቅ ሊይዘው ከሚችል ግንድ ላይ በመታከክ ወይም ደግሞ የሆነ ሀርሽ ማቴሪያል ላይ ራሱን በመታከክ ከዛ ቆዳ ውስጥ አምልጦ ይወጣል ማለት ነው። እና ይህንን ወደኛ ህይወት አምጥተን ስናየው እንደርግብ የዋህ ሁኑ ሲባል የዋህነት ማለት የልብ ንጽህና ማለት ነው። ልባችንን ስናነጻ ወደ ሁሉም ነገር ያለ ፍርሃትና ወደ ሁሉም ነገር በፍቅር በረጋታ እንቀርባለን ማለት ነው። ወደ ሰዎችም ሊሆን ይችላል፣ መስራት ለምንፈልገውም ስራም ሊሆን ይችላል ማለት ነው። የልብ ረጋታ የልብ ንጽህና ካለ ደግሞ የተፈጥሮ ኃይል ያገዛን ለሰዎች ያለን ቀረቤታ የሰፋ ይሆናል ማለት ነው። በዛው ሲሆን የእርግብ የዋህነት አለ ማለት ነው። የእባብ ልባምነት አንድ ነገራቶችን ሁሉ ወደ ውስጣችን አለማስገባት፣ ወደ ውስጣችን ሁሉ ጊዜ መምንውጥ እንዳልነው ማለት ነው። ሀርሽ እንኳን ሞቭመንት ውስጥ ሀርሽ ኢንቫይሮንመንት ውስጥ ብንሆን እንኳን ራሳችንን ኮንትሮል በማድረግ ያኔ እባብ የእርግብን እንቁላል ሳይወጥ አሁን ላለው ማንነቱ ሊቆይ እንደቻለ ሁሉ ከእባብ ብልሃት ተምረን እኛም አሁን ያለንበት ትንሹን ነገር፣ ትንሹን ስራ፣ ትንሹን ማንነት ለማሳደግ መጣር አለብን ማለት ነው። በሶስተኛ ደረጃ ደግሞ እባብ ከላይ ያለውን ቆዳ ይገፋል። እኛስ እንገፋለን? እኛስ አሮጌውን ማንነታችንን እንጥላለን? ይህ ለሰው ልጅ ቆዳ መግፈፍ ባይቻልም እንኳን የሰው ልጅ የሀሳብ ጥርቅም ነው። በሀሳብ ውስጥ ነው ማንነት የሚታነጸው። በሀሳብ ውስጥ ነው ሁሉም ነገር የሚከናወነው። እና ሁሉም ነገር ሀሳብ ከሆነ በኋላ ነው መጀመሪያ ወደ ስራ የሚመጣው። ሳይታሰብ ወዴትም ለመሄድ አይወስንም። ሳይታሰብ ሌላ ስራ ለመስራት አንነሳሳም ማለት ነው። እና ያንን ለመስራት ከመነሳሳታችን በፊት ሀሳብ አለ ማለት ነው። ሀሳቡ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ስለዚህ ወደኋላ ያለው ፓስት ሚሞሪ ውስጥ ያለፈው ሚሞሪ ውስጥ ሆነን ብዙ ጊዜ የምንሰቃይ ሰዎች አለን። በንዴት በፍቅር ግንኙነት ሊሆን ይችላል፣ በስራ መሀል ያጋጠመን ክፋት ሊሆን ይችላል፣ የሰዎች ሌላ መጥፎ አጋጣሚ ወደኛ ህይወት እንዲመጣ ማድረግ ሊሆን ይችላል። እነዚያ መጥፎ አጋጣሚዎች ሁል ጊዜም አእምሯችን ውስጥ ይታጨቃሉ ማለት ነው። ይህ አእምሮ ሲታጨቅ ደግሞ አእምሮ በሚሰራበት በራሱ ሙቭመንት ኦፍ ሀቢቹዋል ሳይክል ቪሽየስ ሳይክል ይሆናል ማለት ነው። ወይም ደግሞ ክፉ ሂደት ይሆናል ማለት ነው። ያ ክፉ ሂደት ሁሌም ቁጭ ባለበት ወይም ደግሞ ሌላ ቦታ ልንዝናና ሄደን እንኳን በውስጣችን የሚመላለስ ሀሳብ ይሆናል። ያ ሀሳብ ውስጣችን ከቀረ ውስጣችን መጥፎ ስሜት እንዲሰማው ደስ እንዳይለን ደስታ የሚባለው ስሜት ወደ ውስጣችን እንዳይፈጠርና ከሰዎች ጋር ያለን ግንኙነት የተሰናከለ እንዲሆን የምንሰራው ስራ በስነስርዓት እንዳንሰራ ለምንሰራው ስራ ደግሞ የመሰልቸት ባህሪ እንድና ከውስጣችን እንዲመነጭ ያደርጋል ማለት ነው። ስለዚህ ምን ማድረግ አለብን? ከእባብ ልባምነት በመማር እባብ የላይኛው ቆዳውን እንደሚገፍ እኛም ያለፈውን ማንነታችንን መግፈፍ አለብን ማለት ነው። ያለፈውን ማንነታችን ካልገፈፍን፣ ካለፈው ማንነታችን ካልተማርን
ካለፈው ማነታችን ራሳችንን ካላደስን እዛው ያለንበት ውስጥ ነው የሚቀረው ማለት ነው። እባብ ያ ቆዳው ሁሉ ጊዜ ከሱ ጋር ቢቀር ያ ቆዳ ከሱ ጋር ቢቀር ከሱ ጋር እንድጣበቀ ቢቀር እዛው ውስጥ እንዳረጀ ይቀራል። ራሱን ማደስ አይችልም። ከላይ ሌሎች እንስሳት ሌሎች ኢንሴክቶች የነደፉት ሰውነቱ ላይ ይቀራል ማለት ነው። እነዛ በሽታዎች ወደ ውስጥ ይገቡና ደግሞ ወደ ኖርማል ማንነት ውስጥ እንዳይገባ ሌላ በሽታ ውስጥ እንዲገባና እንዲሞት ያደርጉታል። እናንተም እኛም ሁላችንም የሚሰማን ስሜት ሰዎች በእኛ ላይ ያደረጉብን መጥፎ ነገር የሆኑት ሁኔታዎች ሁሉ በሕይወታችን የመጡብን ክፉ ነገሮች ሁሉ በሚሆኑበት ጊዜ ያንን ለማደስ ያንን ለማድረግ ምን ማድረግ አለብን? ይቅርታ ማድረግ አለብን። ለሁኔታዎች፣ ለሰዎች፣ ላጋጠሙን መጥፎ አጋጣሚዎች ይቅርታ ማድረግ አለብን። ይቅርታ ማድረግ ካልተለማመድን እና ደግሞ በመጥፎ ሁኔታዎች ውስጥ ሆነን እንኳን ራሳችንን ለዛ ነገር አሳልፈን ያለመስጠት ካፓሲቲ በውስጣችን ቢውል ካላደረግን ካልተለማመድን ያው በዛ በአሮጌ ማንነት ውስጥ እንቀራለን ማለት ነው። በአሮጌ ማንነት ውስጥ ከቀረን ደግሞ የአሮጌ ማንነት እኛን እዛው እንደያዝን ሁሌም በዛው ሳይክል ውስጥ እንደተብሰለሰልና ራሳችን እንደጎዳ እናልፋለን ማለት ነው። ያንን ደግሞ አንፈልግም። ስለዚህ ይህ ማያስፈልግ ከሆነ ምን ማድረግ አለብን? ከእባብ ልባምነት መማር አለብን። ከርግብ ደግሞ የዋህነትን መማር አለብን ማለት ነው። የዋሃትና ልባምነት፣ ልባምነቱን ከእባብ የዋህነቱን ደግሞ ከርግብ ተምረን ራሳችንን እንድንሆን በቻሌንጆች ውስጥ እንኳን ብናልፍ የራሳችን ማንነት እንድንይዝና ትግስታችንን እንድናበዛ አመክራችኋለሁ። መልካሙ ሁሉ እንዲሆንላችሁ እመኝላችኋለሁ። መልካም ቆይታ።